ለቃለ መጠየቁ ፍቃደኛ ስለሆኑና ያሉትን እውቀት ለኦሮሞ ህዝብ ለማካፈል ፍቃደኛ ስለሆኑ ከልብ አመሰግናለሁ በሴፍ ሬዶንና እንዲሁም ባድማጮች እየሰም ስሞትም አልበል ስሜ ጅማ ኢብራሂም ይባላል ኦኬ አቶ ጅማ እንግዲህ አቶ ጀማል ነው ጀማል አዎ አቶ ጀማል እንግዲህ ወደ ጥያቄ እገባለሁኝ የወሎ ህዝብ አመጽ እንቅስቃሴ እንዴት እንደተጀመረ ያብራሩልኛል በጥቅሉ የአበሻንና የኦሮሞን በጥንት ጊዜ በጉርብትና መኖር ከዛ ጋር የተያያዘ ነው ወሎ በአብዛኛው ከአበሲኒያ ከሚካለሉ የኦሮሞ ክልሎች አንደኛው ነው የመጀመሪያው ነው ማለት ይቻላል ወደ ላኛው የሚቀርበው እሱ ስለሆነ እና ማንኛውም የወራሪ ክፍል የሚጋለጥለት የሚችለው ከአካባቢው ያለው ነው እና ወሎ ለረጅም ጊዜ ኦልሞስት ከ200 እና 300 ዓመታት በላይ በሚሆን ጊዜ ውስጥ በአብሲኒያን ወረራ ተያይዞ ለረጅም ጊዜ ሲጋፈጥ የቆየ ህዝብ ነው በቴዎድሮስ ጊዜ ብዙዎች አበሾች ራሳቸውን ለማታለልም ወይም ሌላውንም ለማታለል የቴዎድሮስን ዜግነት ለማጋነን ሲሉ ራሱን ገደለ ይበሉ እንጂ ከወሎ ጋር በነበረው ቅራኔ የተነሳ ቴዎድሮስ ራሱ በወሎ ልጅ እንደተገደለ ነው በኦሮሞች አካባቢ የሚታወቀው ከዛ በዛ ያበቃ ነገር አይደለም ከቴዎድሮስ በኋላም ቢሆን ዮሐንስና አጼ ምኒልክ በሚፎካከሩበት ጊዜ የኦሮሞን ምድር የመጀመሪያው እንግዲህ ቅራኔው በጣም ረጅም ጊዜ ይካሄድ የነበረ ስለሆነ መጀመሪያ የተቀራመቱ የሞከሩት ወሎን ነው እና በዛን በሁለቱ መካከል በነበረው ግጭት ራሱ የወሎን መሬት ምኒልክ በያዘበት ወቅት የወሎ አስተዳዳሪ የነበረው መሐመድ ይባል ነበረ እና ሁለቱ አብሾች እርስ በርሳቸውን ግጭት ትተው የወሎን መሬት ለመውሰድ ዮሐንስ የክርስትና አባት ሆነው ማለት ነው ምኒልክ የያዘውን የወሎን መሬት ለሱ እንዲጠድቅለት አድርጎ የወሎውን ደግሞ አስተዳዳሪውን ክርስትና አስነሳው ይህ ሸፍጥ ነው ተንኮል ነው ማለት ነው ከዛም ቀጥሎ የእሳቸው ልጅ ከተወለደ በኋላ ማለት ነው አሁን ልጅ እያሱ የሚባለው ልጅ እያሱን ተከትሎ ሲመጣ የኦሮሞ ደም ስላለበት ብቻ ኃይለ ስላሴ በተከታታይ እሱንም በምንም ተአምር ስልጣን ላይ እዛ አካባቢ ኦሮሞ ኃይል እንዲኖረው ስላልፈለጉ አጠፉት። ይህ ቅራኔ ለአንድ ጄኔሬሽን ወይ ሁለት ሶስት ጄኔሬሽን ያበቃ አልነበረም። ከዛም ቀጥሎ ኃይለ ስላሴ ስልጣን ከያዘ በኋላ በ1928 በ1941 አሁን ይሄ የወያኔ ትግል የሚባለው የጀመሩት ኦሮሞዎች ናቸው የወሎ ኦሮሞዎች ናቸው ራያ ውስጥ ማለት ነው እና ይሄ ትግል ኦልሞስት ከመጨረሻው 18ኛው ዓመት ኦልሞስት በ1770 የጀመረ እስከ አሁንም ግድርግዜ ድረስ እየቀጠለ ከዛ ላይ ተያይዞ ደግሞ የኦሮሞን ማንነት ለውጦ ቋንቋውን ለውጦ ባህሉን ለውጦ ደሙ ስላለበትና ቅራኔው ለረጅም ጊዜ የቆየ ስለሆነ የወሎ ኦሮሞዎች ራሳቸውን መርሳት አልቻሉም እንጂ እጅግ በጣም ለረጅም ጊዜ የቆየ ግጭት ነው የነበረው ማለት ነው። እዚህ ላይ አንድ ነገር እንዲያብራሩልኝ የሚፈልገው ነገር አለ። ቴድሮስ እኛ እንደሰማነው ወይም በታሪክ ስንማረው ቴድሮስ ራሱን እንደገደለ ነው ሲነገረንም ሲያስተምሩንም የነበረው በኦሮሞ ልጅ እንደተገደለ ነው አሁን እርሶ እየገለጹት ያሉት። ይሄን ነገር እንዴት ማረጋገጥ ይቻላል? ሁለተኛው የቲፒኤልኤፍ ወይም የወያኔ መንግስት የወሎ የራያዎች የጀመሩት ትግል ነው ብለዋል። እንዴት ወሎዎች ይሄንን ትግል አጡት? እንዴት ወደ ቲፒኤልኤፍ ሊገባ ቻለ? ኦኬ የመጀመሪያው ጥያቄ ላይ መጀመሪያ የትኛውም የሀበሻ ስር ወይም ደግሞ የሌላውም ሰው ቢሆን የራሱን ዜግነት ከፍ ለማድረግ ስል ያልነበረ የውሸት ታሪክ ያወራል። እንግዲህ በአበሾች ዘንድ ደግሞ ብዙዎች ነገሮች እጅግ በጣም ውሸት የሆኑ ሊታመኑ የማይችሉ እጅግ በጣም ከዚህ ጋር ተመሳሳይ የሆኑ ጉዳዮች አሉ። ለምሳሌ በዘርም ከተነሳ ያው ስመቻቸው ከአረብ ጋር እንደሚቃረኑ
ስመቻቸው ደግሞ ከአረብ ጋር እንደምዘምዱ ስመቻቸው ከነጭ ጋር እንደምቀርኑ ሲያመጨክ ሰገድ ደግሞ እንደገና ከነሱ ጋር እንደምዘምዱ ይሁዳም እንደሆኑ ሁሉን ነገር አካተው ነው አምጣተው ነው በነሱ ባህል የሚኖሩት። አሁን ይሄኛው የቴዎድሮስ ጉዳይ በዛን ወቅት ቴዎድሮስና እንግሊዞች ወይም ደግሞ ቴዎድሮስ ራሱ የእንግሊዝ እርዳታ በራሱ ፍላጎት ኦሮሞን ከአገሩ ለመፈንቀል ከራሱ አገር ማለት ነው ኦሮሞን ከአገሩ ለማስነሳት የጻፈው ደብዳቤ ነበር። ኦሮሞዎች አገሬን ወስደዋልና እግዚአብሔር እኔን ስለሾመኝ ያንቺን እርዳታ ፈልጋለሁ ብሎ ለኩዊን ቪክቶሪያ የጻፈው ደብዳቤ ነበር። ዋናው አላማው ኦሮሞን ማጥፋት ነበር። ከእንግሊዞች ጋር ተደብር ተደርጎለት የጦር መሳሪያ ያገኝ ነበር። እነሱ እንደምሉት ከሆነ የጦር መሳሪያ የሰጡ ሰዎች ገደሉት ነው ወይም ደግሞ ሊገሉት ስለ ራሱን ገደለ ነው። እውነታው ያለው ግን በነበረው የቅራኔ የተነሳ የወሎ ኦሮሞዎች እሱ ኦሮሞን ሊጣ ሊያጠፋ እንደሚሄደው ሁሉ እሱን ሊያጠፉ ይሄዱ ነበር። በዛን ጊዜ በጣም ብርቱ የወሎ መሪዎች ከነበሩት ሁለት እህትማማቾች ነበሩ። አንደኛው ወርቂቱ አንደኛ ደግሞ መስዋዕት ይባል ነበር። እሱ የተገደለው በነዚህ የኦሮሞ ልጆች ነው ነው የሚባለው እና በኦሮሞ አካባቢ ውስጥ ማለት ነው። ምክንያቱም የእሱ ጓደኛ የነበሩት እንግሊዞች ሲያስታጥቁት ስለነበረ እሱን ሊገሉት በምንም መልኩ ያቀዱት ሁኔታ አይታይም። አንድ ይሄኛው ነው። ሁለተኛው ደግሞ የራያው ትግል እንደተነሳ ወያኔ ደግሞ እንዴት ሊወስደው ቻለ የሚለው ጥያቄ ያነሳው ከኦሮሞ ኦሮሞ በአገሩ ላይ መጨነቅ ከጀመረበት ጊዜ ጀምሮ ማለት ነው የኦሮሞን አካባቢ ከተቆጣጠሩበት ጊዜ ጀምሮ ትግሉ እጅግ በጣም ይካሄድ ነበረው በአገሩ በተወረሰው ኦሮሞና በአበሾች መካከል ነው። ትግሬዎች በአማራ አገዛዝ ወቅት የበታችነት ቦታ ይኖራቸው እንጂ እንደ ኦሮሞዎቹ ትግልን ለማነሳሳት የሚያነሳሳቸው በቀይ ምክንያት አልነበራቸው። የወሎ ኦሮሞዎች ግን ቀደም እንዳልኩ ኦልሞስት 203 ዓመት ከዛ በፊት በተያያዘ ትግል ውስጥ ነበሩ። በዛን ጊዜም በ1928 በ1941 እንደገና ትግሉን እንዲቀጣጠል ያደረጉት ዋና ምክንያት የነበራቸው በአገራቸው ማንነታቸው ኦልሞስት ከቋንቋቸውና ባህላቸው ጀምሮ የተበደለው እነሱ ስለነበሩ ኦሮሞዎቹ ናቸው የቀሰቀሱት። ነገር ግን ሁኔታው በትግራዮችም ላይ እየጠነከረ በሄደበት ጊዜ የኃይለ ሥላሴ ሹማምንቶች የነበሩ የትግራይ ተወላጅ ሲሻሩ እንደገና ወደ ትግራይ ሊዛመት ቻለ። እንደዚህ ነው ነገሩ የተያያዘው። ሌላው አንድ ሁሉ ጊዜ ሰዎችን ግራ የሚያጋባ ነገር አለ። በተለይ በሌላው ህዝብ ዘንድ የሚነሳው ነገር ኦሮሞ የኦሮሞ ኮሎኒ ሆኛለሁ ወይም ቀኝ ግዛት ውስጥ ወድቄያለሁ መታገለው ነጻነቴን ለመመለስ ነው የሚል ነገር ከኦሮሞ ይነሳል። ከሌላው ህዝብ ደግሞ በማን ነው ኮሎኒ ሆንከው የሚባል ነገር እየተነሳ ስለሆነ ይሄን ነገር እንዴት ማብራራት ይቻላል? ነገሩ እንኳን ቀላል ነው። ሰው ራሱን በራሱ ማጥራት ካልፈለገ በስተቀር ወይም ደግሞ ሌሎችም እውነታን መቀበል ካልፈለጉ በስተቀር ቅኝ ግዛት የሚባለው የራስ መንግስት የሌላውን መንግስት አጥፍቶ በሌላ መንግስት ወይም ደግሞ በውጭ መንግስት ተካ ነው። ያ የውጭ መንግስት ደግሞ ራሱ ከተካ በኋላ የራሱ ባህል አለው፣ የራሱ ቋንቋ አለው፣ የራሱ የአስተዳደር ዘይቤ አለው። ይሄንን በሌሎቹ ህዝብ ላይ አንድ እንደ ህዝብ ራሱ ላይ መትከል፣ ሁለተኛ ደግሞ ህዝቡ ይኖርበት የነበረውን መሬት ሙሉ በሙሉ ተቆጣጥሮ ተጠቃሚው የሱ የአስተዳደሩ ክፍል ሲጠቀምበት ነው። አሁን በኦሮሞና በአብዮች መካከል ያለው ቅራኔ በትልቁ የሚታየው ኦሮሞ የራሱን የአስተዳደር ወይም ደግሞ ከዛ በፊት የራሱን መንግስት ይመርጥ የነበረው በገዳ ሲስተም ላይ የተመሰረተ የራሱን ባህል የሱ አጥፍቶበት የራሱን መንግስት አጥፍቶበት የራሱን የመከላከያ ኃይል አጥፍቶበት የራሱን አገር ወስዶበት የራሱን ቋንቋ አጥፍቶበት ባህሉን አጥፍቶ ሙሉ በሙሉ የሌላ ሰው የሆነው። ይህ በሌሎችም አገሮች ያው የታየው ተመሳሳይ ሁኔታ ነው ማለት ነው። ከዚህ ውጪ ኮሎኒ ዲፋይን ሊያደርጉ የሚችሉ ነገሮች የሉ።
በጣም አሳሳቢ ሁኔታ ሌሎችም ኮሎናይዘሮች የራሳቸው የነባሩ ህዝብ መንግስት አንሰነስተው የራሳቸውን የፖለቲካል ሲስተም ላው ላይ ይመሰረታሉ። የአገሩን ህዝብ ደግሞ አገሩንና ንብረቱን ቀምተው ራሳቸው ተጠቃሚዎች ይሆናሉ። የሚማረውም የሚሾመውም ጀግና የሚባለውም ቋንቋውም ባህሉም የሚያድገው የኮሎናይዘሮቹ ነው ማለት ነው። ኦሮሞ ውስጥ ይሄ በገሃድ ይታያል። ዛሬ የኦሮሞ ልጆች የራሳቸውን ቋንቋ የማይናገሩ ብዙዎች እንዳሉ እናውቃለን። ይህ ማንም ህዝብ ወይም አንድም ሰው እንደ ግለሰብ የራሱን ቋንቋ ወይም ማንነቱን ጠልቶ ወደ ሌላ ሰው ቋንቋ አይቀየርም። በጣም ቢበዛ ሌላው ቋንቋ ይጠቅመኛል ብሎ በራሱ ፍላጎት ይማራዋል። ግን ዋናው ራሱ የሚተዳደርም የራሱ መንግስትን ካለው የሚማርበት የሚዳኝበት የሚሰራበት የራሱ ቋንቋ ነው። እንግዲህ በግልጽ ነው የምታየው ማለት ነው። በኦሮሞ ላይ ከውጭ የመጣ በጫና የተቀመጠበት የአማራ ሱልጣን ወይም የአብሾች ሱልጣን እስከዛሬ እንደቀጠለ ማለት ነው። Kenuma, a week in Kenuma, a week in Kenuma, a week.